የትግራይ ህዝብ ካላጠፋን እንቅልፍ አይወስደንም ያሉት ጣላቶች የትግራይ ህዝብን ከበው በላዩ ላይ የቁምብላናዳ እያዘነቡበት ይገኛሉ። እነዚህ ፋሽስታውያንና ወራሪ ኃይሎች የትግራይ ህዝብ የማጥፋት እቅዳቸውን ተግባራዊ ያደረጉት ሲሆን በሁሉም የትግራይ አካባቢዎች በሰላማዊያን ሰዎች የድሮን ያየርና የከባድ መሳሪያ ድብደባ ተከትያ መስከረም 27 ቀን 2015 ዓ.ም ምረት በዛና ወረዳ ደብረ ኸርበ ቀበሌ መንስግ በተባለው ቦታ በንጹሃን አርሶ አደሮች ላይ ከባድ ጭፍጨፋ መፈጸማቸው ነዋሪዎች ገልጸዋል። ሞብዚ ወረዳ ዛና ጣቢያ ደብረ ኸርበ ቁሸት መንስግ ተባለው ቦታ ሰዓት 5:27 መስከረም ማለት አምዳ ገባር አብኑጽ አብስድራ ሙሉ በዛና ወረዳ ደብረ ከርቤ ቀበሌ መንስግ በተባለ ቦታ መስከረም 27 ቀን 2015 ዓመተ ምህረት 5 ሰዓት አካባቢ ነው በንጹሃን ሰዎች ላይ ድብደባ የተፈጸመው። እጅግ የሚያሳዝን ግፍ ነው የተፈጸመው። በንጹሃን አርሶ አደሮች ቤት ላይ ነው ያረፈው። በቤቱ የነበሩ በርካታ ንጹሃን ወገኖች ናቸው የተቀጠፉት። አብዛኞቹ ህፃናትና ሴቶች ናቸው የሞቱት። በአርሶ አደር አቅም እጅግ በርካታ ውድመት ነው የተፈጸመው። በእንስሳትና በአዝርዕት ሳይቀር ነው ውድመት የተፈጸመው። ጣላቶቻችን ምን ያህል ጨካኞች እንደሆኑ ከዚህ መመልከት ይቻላል። እነዚህ ሰዎች ምን ያጠፉት ነገር አለ? በዚህ አካባቢ ምንም አይነት ወታደራዊ እንቅስቃሴ የለም። ይህ ጣላቶቻችን እኛን ለማጥፋት ያላቸው እቅድ ነው የሚያሳየው። ብርሃን አብርሃ በወረዳው የጤና ባለሙያ ሲሆን በአርሶ አደሮች ቤት በደረሰው አሳዛኝ ድብደባ የበርካታ ንጹሃን ሰዎች ህይወት በመቅጠፍ በርካቶችም ጉዳት ደርሶባቸዋል ብለዋል። በአየር ሰደደው ገዛ ና ህክምና መስመጹ በአየር የተደበደቡ ወገኖች አንዳንዶቹ ወዲያው ሲሞቱ አንዳንዶቹ ደግሞ ህክምና ገብተው ነው ያሉት። ህክምና ከገቡ በኋላም የሞቱ አሉ። እኛ ምንም ማድረግ አልቻልንም፣ ምክንያቱም መድኃኒት ይሁን የህክምና ቁሳቁስ ስለሌለን። እንደምትመለከቱት ይህ የአርሶ አደሮች ቤት ነው። ምንም ያውቁት ነገር የለም። በውስጡ በርካታ ንጹሃን ሰዎች ናቸው የነበሩት። እጅግ የሚያሳዝን ነው ፍጻሜው። ፋሽስታውያንና ወራሪ ኃይሎች በንጹሃን የትግራይ ተወላጆች ላይ እየፈጸሙት ያሉት አሰቃቂ ጭፍጨፋ የትግራይ ህዝብ ሙሉ በሙሉ ለማጥፋት ያቀደ መሆኑም ግልጽ ነው ብለዋል ነዋሪዎቹም። እዚ ዕላማ እዚ ግን ፋሽስት ዝገብርዎ ዘለው ብጥሜትን ብዕርቃንን ዓፂኻ ትግራይ ምብራስ። እነዚህ ፋሽስታውያን በረሃብና እርዛት እንዲሁም በድብደባ የትግራይ ህዝብ የማጥፋት ዓላማ ነው ያላቸው። ምንም ሌላ ዓላማ የላቸውም። በአዝርዕት ማሳ ላይ ድብደባ ማካሄድ የትግራይ ህዝብ በረሃብ እንዲጠፋ ከማድረግ ሌላ ትርጉም ሊኖረው አይችልም። ጠላቶቻችን እጅግ ጨካኞች መሆናቸው ማወቅ አለብን። እዚ ዓላማ ዝተአዩ ናይቲ ዝቀነ የዚሁ ጭፍጨፋ ዋና ዓላማ በሁሉም የትግራይ አካባቢዎች እየተፈጸሙ ያሉትን ተቀጥያ ነው። ህዝቡ የማጥፋት እቅድ ማለት ነው። የትግራይ ህዝብ የማጥፋት እቅዳቸው ተሻሽሎ ነው የመጣው። ፋሽስት ቡድኑ የቆየውን የአባቶችን እኩይ ድርጊት ነው እየቀጠለበት ያለው ያሉት ነዋሪዎቹ፣ ይህም የትግራይ ህዝብን ዝም ብሎ መጥፋት እንደሌለበት የማነቃቂያ ደወል ነው ብለዋል። መንግስት ዘይኮነዚስ ፋሽሽቲ ሐራዲ ጎማዲ። ይህንን መንግስት አይደለም ፋሽሽት ነው፣ ጨፍጫፊ ነው። ምንም የመንግስት ባህሪ የለውም። የአባቶቹን እኩይ ድርጊት ነው እየፈጸመ ያለው። ምን አድርጉ እያሉ እንደሆነ አይገባኝም። ህዝቡ ተነስ ውጣ እኮ ነው እያሉት ያሉት። እኛ ምን ያጠፋነው ነገር አለ ታዲያ? ህልውናችን ለማረጋገጥ ስንል እኛም ዝም አንልም፣ ምክንያቱም በቤትህ ብትሆንም ጭፍጨፋ ነው እየተፈጸመ ያለው።